بيتان غومبس بيا بامسامو سات الناتي يوم سمتا ان كان بسلام متاچون الكوت ليلا قال التناغر كواتم ان كان ودا ايتوبيا زابير طبقواچو بسلام متاچو يسوانم ديالكوننا بقى يا زابير سو اجي فوتون اجون چنو صلي صلي يولنيا اصانو سيمالو اسو اندا يبيتالو قطر 33 قطر درسوኛል አረ የልጄ ስልኩ قطር መጨረሻው ነው ሆኖልኛል አልኩኝና ሄጄ ወደ ቦታ የተቀመጥኩ እኔ ዛሬ አላለቅስም ያስለቀሰኝ ጣላት ያልቀስ አስመልጦልኛል እዛብየርና እኔ አላለቅስም ከዛ ቁጭ አልኩኝ ሄጄ ቁጭ ብዬ በቃ እየጸለኩ እየጸለኩ መጨረሻ ላይ ጧፍ መበራ ሲጀምር እኔ እንጃ አመረው ጣፋብኝ የለበስኩት ኮት እስከመራሳ ድረስ ነው በጣም ደስ ብሎኝ ሳመልክ ቆየ 2015 አርነት አመት ይሁንላችሁ ስለ እኔ አርነት አመት ሆኖልኛል ወዳጆቼ በእውነት ለእናንተም አርነት አመት ይሁንላችሁ ሆኖልኛል እኔ ሆኖልኛል ደስ ብሎኝ በቃ አሜን ያልኩኝ አምልኮን ተካፈልኩ በውሃ በሚረይሳት ይሄ ውሃ እኔ መርጨ መንካት አለበት የኢየሱስ ደም ነው ብዬ እዚህ ጋር መጣሁኝ ደስ ብሎኝ አምልኬ ይወጣው ያለ እሱን አገኘው ተዛገ እግዚአብሔር ሰው ጫው አላገኘውኝም ጫው ከቢሮ መስጠት ትችላላችሁ ስለ አንድ ኪሴ ውስጥ አለ ልስጥሽ በቃ ብሎ ሰጠኝ እሱም እግዚአብሔር ይስጣው ያንን ጫው ይዤ ማርፈባት ሞጆ ነበር ወደሷ ጋር ሄድኩኝ ጋባ ምን ይዘሽ መጣሽ ስትለኝ ማርፈባት ራሱ ጫው ይዤ አለ ስለ ይሄን ጫው ስጪኝ አለች ኦርቶዶክስ ናት እሷ ይሄን ጫው ስጪኝ ስለላብ ሰርጀሪ ተሰርታለች ለመንታል ይልቶል ከተሰራው ቀን ጀምሮ እግሬን ማታ ማታ አልተኛ መቃጠላለሁ ስትል ምን ችግር አለው ታዲያ ብዬ ጫውን በመግብ ላይ አርጌ ሰጣዋት ውሃውስ አርጌ ተዘፈዘፈችው እስከ ዛሬ ደና ናት ከአናሲ 29 ጀምሮ ያንን ጫው ማለት ነው እና የሆነልኝ የበለጠ ነገር ቢኖር ማለት ነው እኔ ዛሬ ላይ ጫማዬን አውልኩት የሆነች እህት ህፃን ልጅ ይዛ ጫማውን አውልቃ ስትመጣከር አይደለም ጫማዬን አውልቄ እኔ ተንበርክኬ ነው ተከረው ይላል ተንበርክኬ ለክርስቶስ ማለት ነው እሷ ጫማውን አውልቃ ነው አረ አልኩኝ እግዚአብሔር አልኩኝ ቅናት ያዘኝ እሷ በመትመሰከረው እሷ ወልዳ ነው አረ እኔ ግን ሁለት ልጆች ነው የሰጣኝ አትለይብኝም አልኩኝና ተንበርክኬ ነው መጸልየው አልኩኝ በቃ ለራሴው እንዳም መሰከረው ብዬ ልክ ና አሁን መስከረም 12 እንዳልኳችሁ ይሄን ስለ ጴጥሮስ ለሚባለው ነገር እከታተላለሁ ለምን እላለሁ ከዛ ያ ነገር ምን ሆነብኝ እኔ ልክ መስከረም 12 ሐሙስ ቀን ነው አዲስ አበባ ነው እናንተ ፕሮግራም ዛሬ እና አዲስ አበባ እንዳለው አርጌ ነው ማስበው የቲቪ ከፈትኩኝና አርሴነጌሌ ያው ስለምኖር ከፍቼ ያያየው ጻትብዬ ልጄ በሚደውልበት ስልክ ደወልኩኝ በሚደውል ሰዓት ቆይ ቆይ ማዘር ቶክስ ላይ ነን አለ የሚያገናኘኝ ልጅ ማለት ነው በሚደይ ሰዓት ጌታ ሆይ አባ አልኩት አንተ ነህ ሰጠኝ አንተ አትለይብኝም እኔ ላንተ አሳልፌ ሰጥቻለሁ አልኩና ከዚህ ወሰርኩትን አኖይንቲንግ ዘይት ወስጄ ይሄን ፎቶ ላይ ያስቀመጥኩኝና ሶስቴ ነፍቼ በኢየሱስ ደም ነው ብዬ ፎቶውን ዘይቱን ቀብቼ ከዛ በኋላ አባ እኔ ላንተ አሳልፌ ሰጠው ዛሬ አንተ ዳንኤልን ካንበሳ መንጋጋ ስታወጣ መላእክት ልካል ዛሬ ለልጄ ወልዳ ላይ መላእክት ላካልኩኝና ጸልዬ ያን ፎቶ አስቀመጥኩኝና በቃ ወጣው እኔ ያንን ቀደምኩ ሰይጣን ብዬ ወጥቼ ሐሙስ ለታ እኔ ተመታልላችሁ አመለጠልኝ ነው ምላችሁ ልጄ ማለት ነው ሐሙስ ለት የተወረወረበት ቦምብ እዚች ጋር ብቻ ጠረፍታ ነክቶ አምልጦልኛል ክብር ለእግዚአብሔር ይሁን ክብር ለመድኃኒዓለም ይሁን አባ አመሰግናለሁ አባ እናትነት ከባድ ነው አምልጦልኛል ይሄን ፎቶ እኔ ለምስክርነት ነው ያመጣሁት ሄጄ መጥቼ ልክ ልጄ ስለአሁን ኮምቦልቻ ሆስፒታል ለሚገኘው እናቴ ከሚሴ ላይ ጥሩ አይደለም አትምጪ ቆይ እኔ ራሴ ሪፈር እንዲጽፍልኝ አረጋለሁ በቃ እኔ በቻናሉ ላይ ያደረኩኝ አባ አንተ አክምልኝ አንተ ድረስልኝ የሰጠኝም አንተ ነህ እኔ አንተ ሰጠው ይያልኩኝ እሺ እንዴት ወኛ መጥቼ ልይስለው በ17 በጣም በእሞ ነው አጥቼ በቃ ፎቶን እጄ ዘይቱ ወንድሜ ነበር የላከኝ ካስቀመጠበት ቦታ ሳጣ ለእናንተ አይደለም ሰማይና ምድር ለዘረጋ ነው የምናገረው ወጥም ሰራበት ዘይት ቀነስኩኝና ቻናሉን ከፈትኩኝና ዘይቱ ቦታ ወንድሜ ያስቀመጠበት ሳጣ አባ ትናንት አንተ ቤት የመጣውን አንዶንቲንግ ዘይት ቀብቼ አምልጦልኛል ዛሬ እሱ ያስቀመጠበት ቦታ አጣውኝ ይሄ ዘይት አንተ እንደማድርግልኝ እኔ ልጄን እንደተኛ ይደው አንተ አክምልኝ እሺ በቃ አልኩና ያን ዘይት እንዲ ፎቶ ላይ አርጌ ቻናሉ ላይ እንዳርጌ ዞር ከማለቴ እማ አለ ወይ ስለ እኔ ለማየት ከፈለሽ ኢሞክ ፈቺ ፎቶ ልክልሻለሁ እንደተረፍኩ ታይኛለሽ አለኝ አሜን እግዚአብሔር ስሙ ይባረክ ለኔ ደረሰ ለሁሉም እናቶች ድረስ ለይ
ክርስቶስ የተባረከ ይሁን እልልታና ጭብጨባ አስተ ተነሱ ቆማችሁ ለእግዚአብሔር ክብር እልልታ ጭብጨባ አምጡ የሚያስደንቅ ምስክርነት ነው እየሰማን ያለ ነው እልልታ ያለው ሰው ከዚህ በላይ እልልታ ከዚህ በላይ ጭብጨባ ያድናል ኢየሱስ ክብር ሁሉ ለእግዚአብሔር ለአምላካችን እግዚአብሔር ይባረክ አረፍ በሉ ሃሌሉያ እንኳን ጌታ ልጅሽን አስመለጠልሽ በኢየሱስ ክርስቶስ ስም እግዚአብሔር መልካም አርጎልሻል አሜን ከሁሉ በላይ ደግሞ እምነትሽ አድኖሻል ኢየሱስ ይባረክ አሜን በእግዚአብሔር ላይ ስላለሽ እምነት እግዚአብሔርን እናመሰግናለን አሜን ጌታ ኢየሱስ ይባረክ እጆቻችሁን ዘርጉና በኢየሱስ ደም ተሸፍነሻል ብለዋል አሜን ልጆችሽ በኢየሱስ ደም ተሸፍነዋል ብለዋል አሜን እግዚአብሔር ይባርክሽ ተባረኪ ከሰዓት አንጻር ያጨበጨበን እንሸኛታለን ተባረኪ እህታችን በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።